ሰላም እንግዲህ ተመልሰን መጥተናል። ከባለፈው ላይ እንቀጥላለን ማለት ነው። እንግዲህ ዛሬ አንዳንድ እነዚህ እዚህ ላይ የምታያቸውን ሊስቶች አሉ፣ የእነዚህ ዴፊኒሽናቸውን ዲፕሊ እናያለን ማለት ነው። ስለዚህ እንግዲህ ምንድን ነው እዚህ ላይ እንደምታዩት ኤችቲኤምኤል ኢንትሮዳክሽን የሚል አለ፣ ዲቨሎፕመንት ኢንቫይሮንመንት አለ፣ ኤችቲኤምኤል ዶክመንት አለ፣ ኤችቲኤምኤል ታግ አለ። ኤኒዌይስ እነዚህን እናያለን ማለት ነው። እንግዲህ ለምሳሌ ኤችቲኤምኤል ዶክመንት የሚለው ይሄ ምንም ችግር የለውም። ከኤችቲኤምኤል ታግ እንጀምርና ኤችቲኤምኤል ዶክመንት ለምሳሌ እዚህ ጋ ኦኬ፣ ኤችቲኤምኤል ዶክመንት የሚለው ይሄንን ነው ይሄንን ማለት ነው። ስለዚህ ሞር ወደ ታግ ኒድና ኤችቲኤምኤል ታግ የምንለው ዌብሳይት ላይ ስንሰራ ወይም ኮድ ስንጽፍ የትኛው ነው የሚለውን ስናይ ኤችቲኤምኤል ታግ የምንለው እዚህ ጋር ኒድና ኤችቲኤምኤል ታግ ማለት ለምሳሌ ይሄ ኤችቲኤምኤል ማለት ታግ ነው ታግ ነው። ኤችቲኤምኤል ታግ እንግዲህ ሁለት አይነት ታግ አለ ብለናል። እሱ ምንድን ነው? ሁለት አይነት ታግ፣ አንደኛው ስታርት ታግ ይባላል፣ ሁለተኛው ደግሞ ኢንድ ታግ ይባላል ማለት ነው። ስለዚህ እያንዳንዱ ኢንድ እና ስታርት ታግ አለው ማለት ነው። ስለዚህ የዚህ ኤችቲኤምኤል የሚለው ይሄ ታግ ነው ማለት ነው። ሄደር የሚለው ራሱ ታግ ነው ማለት ነው። ስለዚህ ኢንድ ታጉ ለምሳሌ ኤችቲኤምኤል ስታርት ታግ ነው ብለናል። ግን ኢንድ ታጉ የትኛው ነው ካላችሁ የዚህ የመጨረሻው ወደ ታች ስክሮል አድርግና ላሳያችሁ፣ መጨረሻ ላይ ያለው ይሄ ማለት ነው። በስላሽ የምንዘገው ምንድን ነው የሚባለው? ኢንድ ታግ ይባላል ማለት ነው። እያንዳንዱ ለምሳሌ አሁን ይሄ ቦዲ የሚለው ኢንድ ታግ ነው ማለት ነው። እዚህ ጋር ለምሳሌ ሰሌክት የሚል አለ፣ ይሄም ኢንድ ታግ ነው ማለት ነው፣ በስላሽ ያለው ማለት ነው። ስለዚህ ታግ ማለት እነዚህ ናቸው ማለት ነው። አሁን ለምሳሌ ቴክስት ኤሪያ የሚል አለ እዚህ ጋር፣ ይሄ ምንድን ነው? ይሄ ኢንድ ታግም ስታር ታግም አለው። ግን ይሄ ምንድን ነው? ኤምፒቲ ኤለመንት ይባላል። ወደዛ ወደፊት እንሄድበታለን፣ ስለ ኤለመንቶች እናያቸዋለን ማለት ነው። ስለዚህ ታግ ይሄንን ይመስላል ማለት ነው። ከኤችቲኤምኤል ላይ ታግ ምንድን ነው የሚለውን ዴፊኒሽኑን ከኮዱ ላይ ይሄንን ይመስላል ማለት ነው። ሶ ሌላው ምንድን ነው? ኤችቲኤምኤል ኤለመንትስ፣ ኤለመንት የምንላቸው የትኞቹ ናቸው ነው። ኤለመንት የምንላቸው ኤችቲኤምኤል ኮዱ ላይ የትኞቹ ናቸው ስንል ለምሳሌ ይሄ ሄደር የሚለው አንድ ኤለመንት ነው። ይሄ ኤለመንት ነው ማለት ነው። ሄደር የሚለው አንድ ኤለመንት ነው። ስለዚህ ከቅድሙ ከታግ ጋር ትንሽ እንዳያወዛግባችሁ ይሄ ሄደር የሚለው ጽሁፉ ብቻ ነው። ያኛው ግን በዚህ በምንድን ነው በለዛና ግሬተር ዛን የታቀፈ ከሆነ ይሄ ነው ታግ የሚያስፈለው። ስለዚህ ይሄ ብቻውን ሄደር የሚለው ብቻ ጽሁፉ ብቻ ናት እቺ ኤለመንት ልንላት የምንችለው ማለት ነው። ኤለመንት ማለት ይሄ ነው ማለት ነው። እሺ፣ እዚህ ጋር ኤለመንትና ሄደር ላይ አሁንም እንዳያዋዘግባችሁ ወይም እንዳያምታታችሁ። ስለዚህ ምንድን ነው ቅድም ታግ ያልከን ሄደር የሚለው ነው ብላችሁኛል። ይሄ ማለት ታግ የምንለው በምንድን ነው በለዛና በግሬተር ዛን የታቀፈ ከሆነ እና ውስጡ ላይ ያለውን ሄደር የሚለውን ሁለቶችንም ጨምሮ ነው ታግ የምንለው ማለት ነው። ስለዚህ በሁለቱ በግሬተር ዛንና በለዛን መካከል ያለው ሌዛን የሚለውንም ግሬተር ዛን የሚለው ሁለቱንም ማለት ነው።
ይህ ማለት ነው። ወይም እንትኑ ላይ ሊድና ላሳያችሁ። እንትኑን ከፍቼ እንዴ ኦኬ። ስለዚህ ከዚህ ላይ እንምጣና ለምሳሌ እሺ ኦኬ HTML የሚለው ይሄ አሁን ይሄ ይሄ በሙሉ ምንድነው ያከበፉበት ሄደር ታግ ይባላል ማለት ነው። ይሄ ታግ ይባላል። ኦኬ እንደዚህም ይሄም ታግ ነው ይባላል። ምንድን ታግ ካላችሁ ስታርት ታግ ይባላል። ቦዲ ለምሳሌ ይሄም እሺ፣ ይሄ ቦዲ የሚለው ራሱ ታግ ነው። ስለዚህ ኤለመንት የምንለው ግን በዚህ በግሬተር ዛን እና በምንድን ነው በለዛን መካከል ያለው ጽሑፉ ብቻ ነው ቦዲ የሚለው። ይሄ ምንድን ነው እንደ ኤለመንት እንወስደዋለን ማለት ነው። ይሄን ነው ማየት ያለባችሁ ማለት ነው። እንደ ትንሽ እንዳይወዘግባችሁ ብዬ ስለፈራው ነው። ስለዚህ ኮሜንትም ስለተጻፈልኝ ነው ደግሜ ይሄንን ላብራራ የመጣሁት ማለት ነው። ስለዚህ ይሄን ይመስላል ስለ ታግና አትሪቢዩት ማለት ነው። ምንድነው ታግና ኤለመንት ማለት ነው። ሌላኛው ምንድነው ኤለመንት ሚክስድ ኤለመንት ምንድነው ኮንተንት ኮንተንት የሚባል አለ። ሚክስድ ሲምፕል ኢምፒቲ የሚባል ነገር አለ። ስለዚህ አሁን ኢምፒቲ የምንለው ከዚህ ውስጥ ኢምፒቲ ኮንተንት ወይም ኤለመንት ኮንተንት የምንለው ኤችቲኤምኤል ሄድ የሚለው እነዚህ ምንድን ናቸው? ኤለመንት ኮንተንት ናቸው። ሚክስድ የምንለው ለምሳሌ ታይትል የሚለው ታይትል ብሎ እዛ መካከሉ ላይ ፔጅ ታይትል የሚላለ። ስለዚህ ይሄ ሚክስድ ይባላል ማለት ነው። ሚክስድ በምንድን ነው? ለምሳሌ ይሄኛው ባይኖር ይሄን አንዴ ላጥፋው። ስለዚህ በምንድን ነው በታግና በምንድን ነው በስታርት ታግና በኢንድ ታግ መካከል የሆነ ቴክስት ካለ ምንድን ነው ሚክስድ እንለዋለን ማለት ነው። ሚክስድ ኮንተንት እንለዋለን ማለት ነው። እሺ ሚክስድ እሱ ከሆነ ሲምፕል ወይም ኢምፒቲ ኮንተንት የምንለውስ ምንድን ነው ካላችሁ፣ ለምሳሌ ይሄ ታይትል የሚለውን ፔጅ ታይትል የሚለውን ባጠፋው ፔጅ ታይትል ፔጅ ታይትል ይሄ ባይኖር ለምሳሌ ይሄ ምንድን ነው ኤምፒቲ ኮንተንት ወይም ኤምፒቲ ኤለመንት ኮንተንት ይባላል ማለት ነው። ኤምፒቲ ስለዚህ ከዚህ ውስጥ የቅድሙን ብመልሰው ይሄ ሚክስድ ይሆናል ማለት ነው። ሚክስድ ኤለመንት ኮንተንት ይባላል ማለት ነው። ከዚህ ጋር አንድ ኮሬክሽን ልሰጣችሁ ፈልጋለሁ። ስለዚህ ምንድን ነው ሚክስድ ኤለመንት ኮንተንት፣ ሲምፕል ኮንተንት፣ ኢምፒቲ ኮንተንት የሚባሉ አሉ ብያቸዋለሁ። ስለዚህ ከዚህ ላይ ቅድም ሚክስድ ያልኋችሁ ይህንን ነበረ፣ ፔጅ ታይትል ያለበትን። ይሄ ምንድን ነው ሲምፕል ኮንተንት ነው የሚባለው። ሚክስድ የምንለው ግን ምንድን ነው ኤችቲኤምኤል እስከ ታግ ኤችቲኤምኤል ኢንድ ታጉ እስከ ምንድን ነው ኢንድ ታጉ በዚህ መካከል ያለው ነው ሚክስድ የምንለው። ለምሳሌ የትኞቱን ያካተተ ማለት ነው። በዚህ በኤችቲኤምኤል ውስጥ ምን ምን አለ? ሄድ የሚላለ ታይትል አለ፣ ሄድ አለ፣ ቦዲ የሚላለ በቦዲ ውስጥ ኤች ሄደር ዋን ብሎ የሆነ እነዚህ አሉ ማለት ነው። በዚህ መካከል ያሉት ምንድን ናቸው? ሚክስድ ናቸው። ሲምፕል የምንላቸው ግን ታይትል ብሎ ፔጅ ታይትል ይላል። ለምሳሌ ይሄ ሲምፕል ነው ማለት ነው። ኢምፒቲ ማለት ደግሞ ኢምፒቲ የምንለው ይሄንን ፔጅ ታይትል የሚለውን ባጠፋው ነው ኢምፒቲ የሚሆነው ማለት ነው። ፔጅ ታይትል ፔጅ ታይትል ይሄ ቢጠፋ ምንድን ነው ኢምፒቲ ነው፣ ምንም ነገር የለውም መካከሉ ላይ
በስታርት እና በኢንድ ታግ ላይ ምንም ነገር የለም። ስለዚህ ይሄ ኤምፒቲ ይባላል። ኤምፒቲ ኤሌመንት ኮንተንት ይባላል ማለት ነው። ይሄን ስጨምረው ይሄን አንጎል ባላው እና ይሄን ስጨምረው ምንድነው ሲምፕል ይባላል ማለት ነው። ይሄ ቀደም ሚክሰር ነበር ያልኳችሁ። ስለዚህ በሄደሩ መካከል በማለት በኤችቲኤምኤል ኤችቲኤምኤል ማንን አቅፎ ይዟል? ሄድ የሚለውን ታይትል ሄድ፣ በቦዲ መካከል ደግሞ ይህን ውስጥ በዚህ ውስጥ ያለውን አጠቃላይ ይዟል። ስለዚህ ይሄ ሚክስድ ይባላል ማለት ነው። በዚህ አስተካክላችሁ ያዙት ማለት ነው፣ ቅድም እንትን ያልኳችሁን። ስለዚህ ይሄን ይመስላል ማለት ነው። ሚክስድ የምንለው ይሄ ነው። ስለ ኤለመንት ይህንን ያህል ካወራን ስለ አትሪቢዩት እንግዲህ ደግሞ አትሪቢዩት ምንድን ነው ነው አትሪቢዩት ኤችቲኤምኤል ላይ ወይም ፖድ ላይ የምንጽፋቸው የትኛው ነው ብለን ስንሄድ፣ ለምሳሌ እዚህ ጋር እንሄድና ለምሳሌ እዚህ ጋር ይታያችሁ ከሆነ ሄደር ስታይል ብሎ የሆነ ነገር አለ፣ ይሄ ማለት ነው። ስለዚህ ይሄ ሄደር የሚለው ሄደር ስታይል የሚለው ሄደር ስታይል የሚለው ምንድን ነው? አትሪቢዩት ነው ማለት ነው። ስታይል እኩል ነው ብሎ ባክግራውንድ ከለር ይላል። ይሄ ባክግራውንድ ከለር የሚለውም ራሱ አትሪቢዩት ነው ማለት ነው። ስለዚህ እኩል ነው ብለን የሆነ ቫሊዩ የምንሰጠው ከሆነ ያ ምንድን ነው? እኩል ነው። ከእኩል በኋላ የምንሰጠው ቫሊዩ ይባላል ማለት ነው። ስለዚህ ስታይል የሚለው ወይም ባክግራውንድ ከለር ብለን እኩል ነው የሆነ ሪድ ምናምን ብንለው እሱ ምን ይባላል? ለምሳሌ እዚህ ጋር ባክግራውንድ ከለር ሪድ ይላል። ይሄ ምንድን ነው? ባክግራውንድ ከለር የሚለው አትሪቢዩት እንደ አትሪቢዩት እንወስደዋለን ማለት ነው። ሪድ የሚለው ለምሳሌ ይሄ ቫሊዩ ማለት ነው፣ እንደ ቫሊዩ እንወስደዋለን ማለት ነው። ወይም ሌላው ምንድን ነው? እዚህ ጋር ለምሳሌ ኢንፑት ታይፕ ብለን ኢንፑት ታይፑ ምንድን ነው? ኢንፑት ታይፕ የሚለው እንደ አትሪቢዩት ነው የምንወስደው ማለት ነው። እኩል ነው ብለን ይሄ ፓስዋርድ የምንለው ለምሳሌ ፓስዋርድ አልኩት እዚህ ጋር ኢንፑት ታይፕ ብለን እዚህ ጋር ይታያችሁ ከሆነ ስክሪኑ ላይ የምታዩት ይሄ ፓስዋርድ የሚለው ምንድን ነው? ቫሊዩ ነው ማለት ነው። እሺ እሺ፣ ሌላው ምንድን ነው? ሄዲንግ የምንለው ምንድን ነው? ሄዲንግ ኤችቲኤምኤል ሄዲንግ ማለት የቱ ነው ካላችሁ፣ ለምሳሌ እዚህ ጋር ልውረድና ሄዲንግ ማለት ይሄ ነው። ሄድ ዋን፣ ሄድ ቱ፣ ሄድ ስሪ፣ ሄድ ፎር እስከ ሲክስ ድረስ አለ ማለት። ለምሳሌ ማይ ፈርስት ሄድ የሚለው ይሄ ፔጁ ላይ እንዲታይ ብናደርገው ይህንን ይሄ ማይ ፈርስት ሄዲንግ የሚለው በትልቁ ይሆናል፣ ጎላ ይላል ማለት ነው። ይህንን ደግሞ ሄድ ቱ ላይ ብናደርገው ከዋን ትንሽ ዝቅ ያለ ይሆናል ማለት ነው። ያ ማለት ምንድን ነው? የጽሁፉን ሳይዝ መጨመርና መቀነስ ማለት ነው። ትልቁ ከሄድ እስከ ዋን ከሄድ ዋን እስከ ሄድ ሲክስ አለ። ስለዚህ ትልቁ ማን ነው? ሄድ ዋን ነው ማለት ነው። ሄድ ዋን ካረጋችሁት ጽሁፉ ትልቅ ይሆናል ማለት ነው። ለምሳሌ እስቲ ቆይ የሆነ አንድ ነገር እኔ ከዚህ ውስጥ ለምሳሌ ሆም የሚል አለ። የታያችሁ ከሆነ ሆም የሚለው ይሄ ሄደር ነው። ስለዚህ ይህንን ስታይሉን ላጥፋውና በሌላ ጊዜ ስታይል የራሱን ፕሮግራም ስላለን በዛ ስለምናየው ይሄን ችግር የለውም ላጥፋው። እንቺ ይሄ ማለት ሆም የሚለው ምንድን ነው? ትልቅ ይሆናል ማለት ነው። ጽሁፉ ትልቅ ይሆናል። አሁን ሴቭ እናርገውና ይህንን እናያለን። ችግር የለውም። ሆም የሚለው አሁን ከለሩም ቅድም እንድነበር ሰማያዊ፣ አሁን ግን ስላጠፋሁት ነጭ ነው የሚሆነው ወይ ጥቁር ነው የሚሆነው። እንትኑ ጽሁፉ ሪፍሬሽ ሳረገው ታዩታላችሁ። ሪፍሬሽ ይሄ ጥቁር ሆነ ማለት ነው። ስለዚህ አሁን ቱ አድርገን እንየው ሳይዙ እንዴት እንደሚቀንስ
እያየን ማለት ነው። ስለዚህ ይሄንን ለምሳሌ ሰሪ ላርገው ወይም ቱ ላርገውና ሳይዙን ልዩነቱን እናያለን ማለት ነው። ቱ ባርገው አሁን ከነበረው ላይ ሴቫር ያለው ኮንትሮል ኤስ ሴቫር ያለው ስለዚህ ሊድና ሪፍሬሽ ላርገው አሁን ከነበረው ላይ እንዴት እንደሚቀንስ ታውታላችሁ። ሆም የሚለው ሆም ይሄ ሆም የሚለው አሁን ከነበረው ላይ ቀንሳል ሪፍሬሽ ታረጋው ይውት አያችሁት አይደለ ከዚህም ያንሳል። አሁን ሰሪ ብናረጋው ሰሪ እናርገው ይሄን ለምሳሌ ሰሪ እሺ ሴቭ ላርገው ሂደናውንም ሪፍሬሽ እናርገው ሪፍሬሽ እናረጋው አያችሁት አይደለ በጣም ነው የሚያንሰው። ስለዚህ ይሄንን የጽፉን ትልቅና ትንሽ እንዲሆን ለማድረግ ማለት ነው። ስለዚህ ስለ ጽፉ ወይም ስለ ስታይሉ ምናምን እሱን በቀጣይ ስለምናይ ስታይል ላይ ስታይል ሺት ላይ እናየዋለን። ስለዚህ ሄደር ማለት HTML ላይ HTML ሄድ ማለት ምን ማለት ነው የሚለውን እሱን ለማየት ነው። ስለዚህ ይሄንን እንደ ቀድሙ ዋን ላርገው ኖርማሊ ይሁን። ስለዚህ ሄድ ማለት ይሄን ይመስላል ማለት ነው። እሺ ሌላ ምንድነው ምናየው? ሄዲንግ ሄድ ማይታናል። ፓራግራፍ ማለት እንግዲህ ፓራግራፍ ቀላል ነው። ፓራግራፍ ምንለው ለምሳሌ ይሄ አንድ ፓራግራፍ ማለት ነው። ፒ ብለን እዚህ ጋር ኤፒ ይሄ አንድ ምንድነው ታግ ነው። ኢንድ ስታር ታግ ነው። የዚህ ስታር ታጉ የተኛው ነው ይቺ ነች ማለት ነው። ስለዚህ ከዚህ ጋር አንድ ፓራግራፍ አለን ማለት ነው። እዚህም ሌላ ሁለተኛ ፓራግራፍ አለን ማለት ነው። ስለዚህ ይሄ ፓራግራፍ ነው ማለት ነው። ይሄ ቢናዩ ቦልድ ለማድረግ አንደርላይን ለማድረግ የምንጠቀምበት ነው ማለት ነው። ስለዚህ ፓራግራፍ ይሄንን ይመስላል። ኦኬ ሌላው ምንድነው? ሊንክ ሊንክ ምንድነው ነው አሁን ሊንክ የምንለው ለምሳሌ ይሄ ሊንክ ይባላል። የሊንክ ጽሑፉ ምንድነው? የሊንክ ሲንታክሱ ኤ ማለት ይሄ ሊንክ የምንጠቅም ለምሳሌ ኤችሪፍ ኤ ኤችሪፍ ኤ ማለት አንከር ነው እንግዲህ በእንትኑ አንከር ይባላል። ኤችሪፍ ብለን ይሄንን ኤን ምንድንለዋለን በእንዘጋ የመጨረሻ ታጋለው ማለት ነው። ኤ አንከር ማለት ስታርት ታግ ነው። ስለዚህ በዚህ ውስጥ ምን አለ? ኤች ሪፍ ብለን ሆም ብለናል። ሆም ራሱን የቻለ ሌላ ፔጅ ነው ማለት ነው። አንድ ፔጅ ማለት ነው። አባውት አንድ ፔጅ ነው። ኮንታክት አንድ ፔጅ ነው። ስለዚህ ለምሳሌ እዚህ ጋር ይሄንን ስነካ ወደ ሌላ ወደ ሆም ሆም ስነካ ወደ አባውት አባውት ስነካ ወደ ኮንታክት እንሄድልኝ ማድረግ ከፈለኩኝ ይሄንን ነው ማለት ነው የምንጠቀመው። ስለዚህ ይሄንን ይመስላል። አሁን ይሄ ማውዙ ስታዩት ወደ ሌላ ቦታ እንደሚሄድ ነው የሚያሳውቀን ይሄ ማለት ነው። ይሄ ይሄን ስነካ ለምሳሌ ኮንታክት ውስጥ ይሄ አለ፣ አባውት ውስጥ ምን አለ? ይሄው አባውት የሚል አለ፣ ሆም ውስጥ ምን አለ? ይሄ አለ ማለት ነው። ስለዚህ ኮንታክት ስነካ ሌላ ፔጅ አመጣልኝ፣ አባውትን ስነካ ሌላ ፔጅ አመጣልኝ። ስለዚህ ይሄንን ወደ ሌላ ፔጅ እንዲሄድ ከፈለግን በዚህ መንገድ ነው የምንጽፈው ማለት ነው። ባለፈው አይተናል ይሄን እንዴት እንደምንጽፍ። ሌላኛው እዚህ ውስጥ ያላሳየኋቸው እዚች ጋር የጨመርሁባታለች ሄደር ብዬ ያ ማለት ቢጫ ያረኩት እዚህ ጋር ያየ ነው ማለት ነው። ኦኬ ሆም ላይ ልሄድና ይሄ ሆም አባውት ባክግራውንዱን ምን አርጌዋለሁኝ? የሮ አርጌዋለሁ ማለት ነው። ስለዚህ ያ ማለት የት ውስጥ ይጻፍ ነው ማለት ነው ይሄ ማለት ነው። ስታይል ብለን ባክግራውንድ ካለሩ ምን ይሁን
ቢጫ ይሆናል ሁቴኝ ፓንዲንጉ 10 ፒክስ ይሆናል ሁት ይሄ ፓንዲንግ ማለት ስፔሱ ነው በየትኛው ላይ ስፔስ መሰላችሁ የዚህ በመካከላቸው ያለው ስፔስ ማለት ነው ሲጨመር አርገን እናየዋለን እስኪ ለምሳሌ ከለሩንም ብንቀይረው እዚህ ጋር እሺ ግሪን እናርገው እስቲ ኦኬ እንበለውና ግሪን ባረጋው ለምሳሌ ቀይራል ስለዚህ ፓንዲንጉን ስንት እናርገው 20 እናርገውና ሲልዩነቱን እናየዋለን ሴቭ አሪ ያለው ኮንትሮል ኤስ አሪ ያለው ሴቭ አሪ ያለውኝ እሺ አሁን ሪፍሬሽ አረጋው ልዩነቱን ታያላችሁ ሪፍሬሽ ላርጋው አያችሁት አይደለ ይሄን ይመስላል ማለት ነው ይሄንን በሰፊው እናያለን የትኛው ላይ እናያለን መሰላችሁ ይሄንን እዚህ ውስጥ ገባ ይሄ ፕሮፌሽናል የሆነ ዌብሳይት መሆን ይችላል ማለት ነው ይሄ ስታዩት ሄደር አለው እዚህ ጋር ሰርች ቦታ አለው እዚህ ላይ ሆቨርስ እናረጋው ለምሳሌ እዚህ ጋር እንድሳስቀምጥበት ምን ያስቀምጥ HTML ታስኬዲንግ ጃቫስክሪፕት አለ በHTML ደግሞ ይሄን ሳስቀምጥበት ሌላ ያመጣል ይሄን ስናስቀምጥ ሌላ እንዲመጣ ካደረግን ይሄን ስነካው ሌላ ፔጅ እንዲከፍት ሊከፈለኩኝ ይሄን ሁሉ እናያለን ማለት ነው እሺ ለምሳሌ አባውት ሚላለ ቪዥን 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 አለ ሰርቪስ ቪዥን ለምሳሌ ያለ ስለዚህ ይሄን ሁሉ ጃቫስክሪፕት ስነካ ይሄን ካስኬዲንግ ላይ እነዚህን ይሄን ደግሞ የሚገባው ይሄን ሁሉ እናያለን ዩቲዩብ ስነካ ለምሳሌ ሌላ ፔጅ አመጣልኛል አባውት ስነካ ይሄው ሌላ ፔጅ ነው ኮንታክትን ስነካ ሌላ ፔጅ ነው የሚያመጣልኝ አሁንም ሌላው ምንድነው እዚህ ጋር ሶሻል ሚዲያዎችን ማስገባት ብንፈልግ ጉግል ፕሌይ አፕ ስቶር አፕሊኬሽን ዳውንሎድ ለማድረግ ስለ አፕሊኬሽን የምትሰሩ ሰዎች ብትኖሩ ለምሳሌ ይሄን ማስገባት ብትፈልጉ እነዚህ ሶሻል ሚዲያዎች ለምሳሌ ይሄ ራሱ ወደ ፌስቡክ ወደ ራሴ ፌስቡክ ፔጅ እንዲወስደኝ የሚያደርግ ነው ይሄም ቴሌግራም ይሄን ዩቲዩብ ወደ ዩቲዩብ ትዊተር እነዚህ ሲምፖሎችንስ እንዴት ነው እንዳስገባቸው እነሱ ሁሉ ወደፊት እናያለን እናንተ ከኔ ጋር ከሆናችሁ ይሄን ሁሉ እናያለን እነዚህ አርግን ሰራን ማለት አንድ ትክክለኛ የሆነ ዌብሳይት ሰርተናል ማለት ነው ይሄን ሎጎን እዚህ ጋር እንድምታት ዩቲዩብ ይላል ይሄን እንዴት እናስገባለን ይሄን ሁሉ እናያለን እስከ መጨረሻው ከሆናችሁ እንደዚህ ያለ ዌብሳይት እንሰራለን ማለት ነው ይሄንን ሎጊንና ሳብሚት እንደዚህ ምናምን እንዴት ማስገባት እንደምችል ዛሬ በፊት ልቀቋቸው ቪዲዮዎች አሉ እነሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው ከርስቴ ትንሽ ወጣውባችሁ ይቅርታ ስለዚህ ይሄን ሁሉ እናያለን ለማለት ፈልጌ ነው ወደፊት ስለዚህ ስለ ሊንክ ይሄንን ካለ ያ ለምሳሌ አሁን ቀድም ያየነው በሊንክ ነው የተሰራው ማለት ነው እንደዚህ የምታያቸው ሊንክ ናቸው ይሄን ስነካ ወደዛ እንዴት አባውት ስነካ እንዲያመጣልኝ ከፈለው ይሄን ይመስላል ማለት ነው እነዚህ ሁሉ በምንድነው የተሰሩት ለምሳሌ HTML ዌብሳይት ትሬኒንግ ይላል ይሄን ስነካ እዚህ ውስጥ ማለ እዚህ ጋር እንደምታዩት የሆነ ኢሜጅ ነገር አለ መጨረሻ ላይ ለምሳሌ ይሄ ጃቫስክሪፕት ይባል ለምሳሌ እዚህ ጽሑፉ ላይ ሳስቀምጥ ማውዙን የሆነ ፖፕ አፕ ያመጣልኛል አሁን አስቀምጬ ላሳያችሁ ጽሑፉ ላይ ማውዙን ሳስቀምጠው አያችሁት አይደለ ዲስ ፔጅ ይላል ስለዚህ የፖፕ አፕ እንዲመጣ የምናደርገው ጃቫስክሪፕት ነው በጃቫስክሪፕት የተሰራው ይሄ ጃቫስክሪፕትንም እናያለን በዛው ማለት ነው ይሄ ለምሳሌ እዚህ ላይ ባሮል ይሳረጉ ማውዙ ይታያችሁ ከሆነ ምንም ነገር አይመጣም ከጽሑፉ ላይ ይሳረጋው ግን እንዲሳረገው የሆነ ፖፕአፕ አር ዩ ሹር ዚስ ቴክስት ዲሌትድ ይሄ የተጻፈ ጽሑፍ አለው እንደዚህ እንዲያመጣልኝ ያደረኩት ማለት ነው ይሄ ጃቫስክሪፕት ይባላል ለምሳሌ ይሄን ስነካ ሄሎ ዌልካም ብሎ ያመጣልኛል ይሄም በጃቫስክሪፕት ተሰራ ነው
ስለ ጃቫስክሪፕት እናያለን ማለት ነው። ይሄን ይመስላል። ይሄን ሁሉ እናያለን አብራችሁ እስከ መጨረሻው ቆናችሁ እንደዚህ ያለ ኦፊሻል ወደ ዌብሳይት መሰሩበት የምትሰሩበት እናያለን። እነዚህ ለምሳሌ ይች ምልክቷ ዩቲዩብ ምልክቷ እዚ ኮንታክት ምልክቷ እቺ የመደወያ ኮንታክቷ እነዚህ ምልክቶች ሁሉ እንዴት ነው የሚገቡ የሚለው ሁሉ አንድ ባንድ እናያለን ማለት ነው ከዚህ ከመጀመሪያው እስከ መጨረሻው። ስለዚህ ይሄን ሁሉ እናያለን ማለት ነው። ስለዚህ አሁን ስለ ሊንክ ነው ያወራን ያለ ነው። ሊንክ ማለት ይሄን ይመስላል። ትንሽ ቪዲዮ ረዘመ መሰለኝ፣ በሌላ ቪዲዮ እንቀጥላለን። ሊንክ ላይ ነው ያቆምነው። ቀጣዮችን እናያለን ማለት ነው። ብዙም አልገባኝም ስላላችሁ ነው እንደዚህ እንጂ ባለፈው ላይ የተወሰነ ገልጥ ገልጥ አድርጌያቸዋለሁኝ። ስለዚህ ኮሜንት ስለተጻፈልን አሁንም ሌሎች እናያለን ማለት ነው። ቪዲዮው እንዳይረዝም እዚህ ላይ ይብቃል። ቀጣይ እንገናኛለን ማለት ነው። ቻው።